እዚህ ቪዲዮ ላይ የምናየው አንድ ሲምፕል ማሽን ላይ ሊሰጡ የሚችሉ ጥያቄዎችን እንዴት አድርገን መስራት እንደምንችልና ያንን ሲምፕል ማሽን ልንገልጽባቸው የምንችላቸውን የተለያዩ የፊዚክስ ሀሳቦች የምናይበት ቪዲዮ ነው የሚሆነው ሰው ጥያቄው ምንድን ነው የሚለን 1000 ኒውተን ካር ኢዝ ፖልድ አፕ ቱ ቴን ሜትር ፕላንክ ቱ ፍላት ፍሮም ቱ ሜትር አባብ ግራውንድ ባይ አኒፈርት ኦፍ 250 ኒውተን ፓራላል ቱ ፕላንክ ሰው ምንድ ነው የሚለው ማለት ነው አንድ ሺ ኒውተን የሚመዝን አንድ መኪና ከመሬት ተነስቶ ሁለት ሜትር ከፍታ ወዳለው ቦታ ልክ እንደዚህ በኤንክላይንድ ፕሌን እየተገፋ ቢወጣ ያማለት ይህንን አንድ ሺ ኒውተን የሚመዝልን መኪና 250 ኒውተን ኤፈርት አፕላይ በማድረግ ወደ ከፍታ ቦታ ማውጣት ብንችል ነው እያለን ያለው ኤ ሜካኒካል አድቫንቴጅ ደማሽን ሎሲ ፍ ደ ማሽን ስለዚህ የመጀመሪያው ሜካኒካል አድንቴጅን ወይም የካኒካል ጥቅም እንሰራለን ከዛ የቬሎሲቲ ወይም ደግሞ የፍጥነት ንጥጥር እያለ የምንጠ ቬሎሲቲ ሽ ስሩ ይላል ከዛ ሲ ላይ የምንልናል ኢት ወር ስለዚት ር ሽን ስሩ ይለናል ያማላት በኢፈርቶ ላይ አድርገን የሰራ ነውን ስራ ነው የጠየቀን ላይ ደግሞ ውቶት ወርክ ወይም ደግሞ ማሽኑ ይሄ ኢንላይድ ፕን የምንለው ማሽን ሎዱ ላይ ወይም መኪናው ላይ የሰራውን ስራ ነው የሚጠይቀን ኢ ላይ ደግሞ ኤፊሽንሲ ነው የሚጠይቀን ንሲ ኦፍ ማሽን ስለዚህ ያማሽን ምን ያክል ኢፌክቲቭ ነበር ወይም ደግሞ ብቃቱ ምን ይመስላል የሚለው ነገር የምንሰራበት ነገር ነው ነው የመጨረሻው ደግሞ ዌስቴጅ ኦፍ ዘ ማሽን ነው ስለዚህ ምን ይመስላል ያ ማለት እኛ ሙሉ በሙሉ ያስገባነውን ስራ ወይም ደግሞ የሰራነውን ስራ ኦብጀክቱ የሚያማሽን ምን ያክሉን ተጠቅሞበታል እኛ ከሰጠነው ስራ ወይም እኛ ከሰራነው ስራ ማሽኑ ምን ያክሉን ወስዶ አገልግሎት ላይ አውሎታል የሚሉትን ነገሮች የምናይበት ቪዲዮ ነው ማለት ነው። ስለዚህ ጥያቄው ይህንን ይመስላል ሜካኒዝሙ ወይም ደግሞ አሰራሩም ይህንን ያያችሁት አኒሜሽን ይመስላል ስለዚህ ይህንን እንዴት አድርገን እነዚህ የተጠየቁትን ነገሮች ኢቫሉዌት ማድረግ የምንችለው የሚለውን በቀጣዩ ሶሉሽን እናያለን ማለት ነው። የመጀመሪያ ስራችን የሚሆነው ጊቭን ብለን ማውጣት ነው የተሰጡት ምን ምን ናቸው የሚሉት ነገሮች ላይ እናያለን ማለት ነው። ስለዚህ ጊቭን ወይም የተሰጠ ብለን እንጽፋለን አሁን ምን ነገሮች ናቸው የተሰጡ ነው የሚሉትን እዚህ ጋር እኔ የመጀመሪያው ምንድን ነው የሚለን ታውዘንድ ኒውተር ካር ኢዝ ፖልድ አፓር ያለው ያ ማለት ሎዱ ተሰጥቶናል ማለት ነው ስለዚህ ሎዳችን አንድ ሺ ሎድ ወይም ደግሞ ጭነት ልንለው እንችላለን ስለዚህ ጭነት ልንለው እንችላለን ይሄ ተሰጥቶናል ሌላኛው ደግሞ የተሰጠ ነገር ምንድን ነው በምን ያክል ፎርስ ነው ይሄን አንድ ሺ የሚመዝን እየገፋን የወጣ ነው የሚለው ነው ስለዚህ እሱ ኤፈርት ነው የሚሆነው ስለዚህ ኤፈርታችን ሁለት መቶ ሀምሳ ኒውተን ነው ስለዚህ ኤፈርት ወይም ጥረት ልንለው እንችላለን ይሄንን ከዛ ሌላ የተሰጠ ነገር ምንድን ማለት ነው ከፍታው ያ ማለት ይሄንን ሎድ እስከ ምን ያክል ከፍታ ነው ማንሳት የምንፈልገው የሚለው ያ ማለት ሎድ ዲስታንስ እያልን እንጠራዋለን ወይም ደግሞ ሎዱ ከመሬቱ ምን ያክል ከፍ ብሎ መቀመጥ አለበት እያልን የምንወስደው ነው ስለዚህ ዲስታንስ ኦፍ ሎድ ብለን ሪፕሬዘንት ልናደረገው እንችላለን እሱ ሁለት ሜትር ነው የተሰጠን ከመሬት ሁለት ሜትር ከፍታ ላይ መቀመጥ አለበት ነው የሚለን ሌላኛው ደግሞ የእኛ ኤፈርት ይህንን መኪናውን እየገፋ ከኋላ ጀምሮ እስከ ምን ያክል ዲስታንስ ነው የሚለውን እዚህ ጋር ኤፈርት ዲስታንስ እያልን የምንጠራውን እንወስዳለን ማለት ነው ስለዚህ ዲስታንስ ኦፍ ኤፈርት ስንት ነው የተሰጠን አስር ሜትር ነው የተሰጠን ማለት ነው ስለዚህ እነዚህ ነገሮች ተሰጥተውናል እነዚህ አራት ነገሮች ተሰጡ ከዛ እነዚህ ከተሰጠ በኋላ ምንድነው ማለት ነው የተጠየቅናቸውን ነገሮች እናወጣለን ስለዚህ ሪኳየርድ እናወጣለን ማለት ነው ስለዚህ ወይም የተጠየቀ ምንድን ነው አሁን የተጠየቅናቸው ነገሮች ምን ምን ናቸው የሚሉትን ስናይ ኤ ላይ ምንድነው ነው ነው ሜካኒካል አድቫንቴጅ ነው ስለዚህ ሜካኒካል አድቫንቴጅ ኦፍ ማሽኑ ስንት ነው ነው የሚለን ቢ ላይ የተጠየቅነው ነው ደግሞ ምንድነው ቬሎሲቲ ሬሽ ኦፍ ማሽን ስንት ነው ነው የሚለን ሲ ላይ የተጠየቅ ነው ደግሞ ምንድን ነው የሚለን ኢንፑት ወርኩ ምን ያክል ነው ስለዚህ ኢንፑት ወርክ ምን ያክል ነው ወይም ደግሞ ኤፈርቱ የሰራው ስራ ምን ያክል ነው ከዛ ዲ ላይ ደግሞ የተጠየቅ ነው ነው አውትፑት ወርክ ያ ማለት ኦ ስንት ነው ያ ማለት ማሽኑ ሎዱ ላይ የሰራው ስራ ምን ያክል ነው የሚለው ነው ከዛ ኢ ላይ የተጠየቅነው ነገር ደግሞ ምንድነው የሚለን ኤፊሽንሲ ኦፍ ደ ማሽን ምን ያክል ነው ስለዚህ ኤተርናላትን መለክቷል? ኤታ ኦር ኤፍሽንሲ ምን ያክል ነው ማሽኑ ምን ያክል ኤፍሽንት ነው ምን ያክል ኤፌክቲቭ ነው የሚለው ተጠይቀናል ኤፍ ላይ ደግሞ ምንድነው ነው ዌስቴጅ ምን ያክል ነው ነው ስለዚህ ምን ያክል ይሆናል ነው የሚለን የማለት ማለት ማሽኑ ምን ያክሉ ፐርሰንት ወደ ስራ ወሏል ምን ያክሉ ደግሞ አገልግሎት ላይ ሳይውል ባክኗል የሚለውን ብክነቱን የሚነገረንን ነገር ነው ማለት ነው የምንሰራው ስለዚህ እነዚህ ጊቭን እና ሪኳር ዳሉ እነዚህን የተሰጡትን እና የተጠየቁትን የምናገናኝባቸውን ፎርሙላ በመጠቀም የተለያየ ሶሉሽን እንሰራለን ማለት ነው ስለዚህ ሶሉሽናችንን በምናዘጋጅበት ጊዜ ምን ማለት እንችላለን ማለት ነው ሶሉሽን ብለን መጀመር እንችላለን ማለት ነው ስለዚህ ሶሉሽናችን ወይም ደግሞ መፍትሄ ምን ማለት ነው መፍትሄ ብለን የምንጽፈውን ነገር እናዘጋጃለን ስለዚህ የመጀመሪያውን ለመስራት ያ ማለት ኤን ለመስራት ሜካኒካል አድቫንቴጅ የምንጠቀምበትን ፎርሙላ እንጽፋለን ማለት ነው ስለዚህ ሜካኒካል አድቫንቴጅን ከምን ጋ ነው የምናገናኘው ከኤፈርታችን ና ከሎድ ጋ ነው የሚገናኘው ስለዚህ ሜካኒካል አድቫንቴጅ ማለት ሎዱን ለኤፈርት በማካፈል የምናገኘው ሬሽዮ ወይም ደግሞ ንጥጥር ነው የሚሆነው ስለዚህ ሎዳችን ይታወቃል ሎዱ ስንት ነው አንድ ኒውተን የተሰጠን ስለዚህ አንድ ኒውተን ሲካፈል ኤፈርታችን ደግሞ የተሰጠን ሁለት መቶ ሀምሳ ኒውተን ነው ስለዚህ ሁለት መቶ ሀምሳ ኒውተን ብለን እንጽፋለን ማለት ነው ስለዚህ ይህንን አካፍነን ስናስቀምጥ ሜካኒካል አድቫንቴጃችንን እናገኛለን አሁን እዚህ ጋር ኒውተን ኒውተንን ያጠፋል ከዛ ከታች አንድ ዜሮ አለች ካላች ያላችሁ አንድ ዜሮ ስታጠፋ መቶ ሲካፈል ለ25 ይቀራ ማለት ነው መቶ ሲካፈል ለ25 ደግሞ ስንት ነው መቶን ብታካፍሉት የምታገኙት አራት ነው ማለት ነው ስለዚህ ይሄ መልሳችን ነው ሶ ሜካኒካል አድቫንቴጁን በዚህ መልኩ ማግኘት እንችላለን ማለት ነው ቢ ላይ ነው ደግሞ ቬሎሲቲ ሬሽዮ ነው ስለዚህ ቬሎሲቲ ሬሽዮ ለማግኘት ደግሞ የምናደርገው ምንድን ነው ኤፈርቱ የተጓዘውን ዲስታንስ ለምንድነው የምናካፍለው ሎዱ ለተጓዘው ዲስታንስ ስለዚህ ኦቨር ኤስኤል ሆና ማለት ነው ስለዚህ ኤፈርቶ የተጓዘው ዲስታንስ ምን ያክል ነው አስር ሜትር ነበር የተጓዘው ሎዱ የተጓዘው ዲስንስደንያልውከወደላያል ሁለት ሜትር በሜትር ይጠፋል አምስት ይመጣል ነው ስለዚህ ይሄ ደግሞ ሎስችን ወይምደግሞ የጥነት ችን ይመጣ ማለትነውኒ ደግሞ? አራት ነው የመጣው ምንጊዜም ቬሎሲቲ ሬሽዮ ከሜካኒካል አድቫንቴጅ ይበልጣል ወይም ደግሞ እኩል ይሆናል ማለት ነው ሜካኒካል አድቫንቴጁ ከቬሎሲቲ ሬሽዮ ሊበልጥ አይችልም ዴን ከዛ በኋላ ሲ ብለን ደግሞ ሲ ምን ለተጠየቀ ነው ኢንፑት ወርክ ነው የተጠየቀ ነው ስለዚህ ኢንፑት ወርክ WI ኢንፑት ወርክን በሚሰራበት ጊዜ ምንድነው ማለት ነው ኤፈርታችንን ነው የምናባዛው? ስለዚህ ኤፈርቱን በ ኤፈርት ዲስታንስ እናባዛለን ማለት ነው ስለዚህ ይህንን በምናደርግበት ጊዜ ምን ይመጣልናል ማለት ነው ስለዚህ ኤፈርት ሲባዛ ኤስ ኤፈርት ስለዚህ ኤፈርቱ ለተጓዘው እርቀት አባዛን ስለዚህ ኤፈርታችን 250 ኒውተን ነው የነበረው 250 ኒውተን ሲባዛ ኤፈርት ዲስታንሳችን ደግሞ አስር ሜትር ነው የነበረው ስለዚህ ለ ሜትር ያክል ነበር የተጓዘው ስለዚህ በ ብናባዘው 0 ዚጋ መጨመር ነው መቶ ይመጣል ማለት ነው ስለዚህ ኢንፑት ወርካችን ሁለትሺህ5መቶ ምን ይመጣል ኒውተን ሜትር ወይም ደግሞ ወርክ ደንን ስንሰራ ኒውተን ሜትር ወደ ምን መቀየር ይችላል ወደ ጁል መሆን ይችላል ማለት ነው ስለዚህ መቶ ጁል ብለን ማስቀመጥ እንችላለን ይሄ መልሳችን ይሆናል ማለት ነው ሌላኛው ደግሞ ዲ ላይ የተጠየቀ ነው ምንድነው አውትፑት ወርኩ ምን ያክል ነው አውትፑት ወርኩ ማለት ደግሞ ማሽኑ ወይም ደግሞ ይሄ ሲምፕል ማሽን መኪናው ላይ የሰራው ስራ ወይም እዚ ሎድ ላይ የሰራው ስራ ነው የሚሆነው ስለዚህ አውትፑት ወርክ ማለት ሎዳችንን በሎድ ዲስታንስ ማባዛት ነው ማለት ነው ስለዚህ SL ሶ ሎዳችን አንድ ኒውተን ነው የነበረው አንድ ኒውተን ሲባዛ ከፍቶ ደግሞ ሁለት ሜትር ነው የነበረው በ ሜትር እናባዛለን ማለት ነው ስለዚህ ሁለት ሲባዛ ሺህ ሁለት ሺህ ይመጣል ስለዚህ 2000 ኒውተን ሜትር ወይ ደግሞ ኒውተን ሜትር ወደ ጁል መቀየር ስለምንችል ማረግ እንችላለን ማለት ነው ሺህ ጁል ይሆናል ማለት ነው ይሄ ነው ከዛ እነዚህን ካገኘን በኋላ አሁን ኤፊሽንሲን ማግኘት እንችላለን ኢ የሚጠይቀን ምንድን ማለት ነው ነው የተጠየቀ ስለዚህ ወደ ኤፊሽንሲያችን እንሄዳለን ማለት ነው ስለዚህ ኤፊሽንሲውን በምንሰራበት ጊዜ ኤፊሽንሲ ማለት ደግሞ ምንድን ማለት ነው አውትፑት ወርኩን ለኢንፑት ወርኩ በማካፈል የምናገኘው ፓራሜትር ነው የሚሆነው ስለዚህ ኤፊሽንሲ ወይም ኤታ ምንላት ኤታ ኢዝ አውትፑት ወርክ ሲካፈል ለኢንፑት ወርክ ከዚህን ወደ ፐርሰንት መቀየር ከፈለግን በ100% እናባዘዋለን ማለት ነው ስለዚህ አድርገን እንሰራለን አሁን አውቶፑት ወርካችን ይታወቃል ስንት ነው የሚለው አውትፑት ወርካችን ወርካችን ጁል ነው ስለዚህ ጁል ለስንት እናካፍላለን ማለት ነው ለ መቶ ጁል እናካፍለዋለን ከዚን ወደ ፐርሰንት ለመቀየር በመቶ እናባዘዋለን ከዛ ጁል በጁል ይጠፋል? ከታች ሁለት ዜሮ አለን እች ሁለት ዜሮ ከላይ ያለችን ሁለት ዜሮ ታጠፋልናለች ከዚያ በኋላ ምን ይቀራ ማለት ነው ሀያ ሲካፈል ለሀያ አምስት አሁን ሀያ ሲካፈል ለሀያ ለማቃለል ለምሳሌ የመጀመሪያውን በአምስት ብናካፍለው ሀያን በአምስት ብናካፍለው አራት ይሆናል ሀያ አምስትን በአምስት ብናካፍለው አምስት ይሆናል ስለዚህ ምን እያለን ነው ማለት ነው አራት አምስተኛ ሲባዛ በመቶ ፐርሰንት ማለት ነው ስለዚህ ይሄ ማለት ደግሞ ምንድነው አራት ሲባዛ በመቶ አራት መቶ ፐርሰንትን ለአምስት ማካፈል ነው ስለዚህ አርባ ለአምስት ብናካፍለው ስምንት ይሆናል ከዚያ ከጎኑ አንድ ዜሮ መጨመር ነው አራት መቶ ለአምስት ብታካፍሉት የሚመጣላችሁ ስንት ይሆናል ማለት ነው ሰማኒያ ይመጣል ማለት ነው ሰማኒያ ምን ሰማኒያ ፐርሰንት ስለዚህ ኤፊሽንሲያችን ወይም የማሽኑ ኤፊሽንሲ የተገኘ ኤፊሽንሲ ሰማኒያ ፐርሰንት ሆነ ማለት ነው ስለዚህ መልሳችን ይህንን ይመስላል ሌላኛው ደግሞ ይጠየቅ ነው ይቺ አሁን የሰራናት ለኢ ነው የሰራ ነው ከዛ ለኤፍ እንሰራለን ኤፍ ላይ ደግሞ የተጠየቅነው ምንድ ነው ዌስቴጅ ነው ስለዚህ ዌስቴጁ ምን ያክል ነው ነው የሚለን ዌስቴጅን ለማግኘት ደግሞ ምንድ ነው የምናደረገው ኢንፑት ወርኩ ላይ አውቶፑት ወርክ እንቀንሳለን ማለት ነው ስለዚህ እኛ የሰራ ነው አጠቃላይ ወርክ የነበረው ኢንፑት ወርክ ሲቀነስ ማሽኑ የሰጠን ምን ያክል ነው የሚለውን ስናይ ምን ያክል እንዳባከነን እንረዳለን ማለት ነው ስለዚህ ኢንፑታችን 2500 ጁል ነው የነበረው 2500 ጁል ሲቀነስ 200 ጁል ይሆናል ማለት ነው ስለዚህ 2500 ላይ 2000 በትቀነሱ ስንት ታገኛላችሁ ማለት ነው 500 ስለዚህ 2500 ሲቀነስ 2500 ጁል ስለዚህ ይሄ ደግሞ ዌስቴጅ ብለን ካልኩሌት የምናደርገው ወይም ደግሞ ምን ያክል ኤነርጂ ዌስት እንደሆነ የሚነግረን ይሆናል ማለት ነው ስለዚህ ይሄ መልሳችን ይሆናል ማለት ነው